በሀገራችን የተለያዩ አካባቢዎች በሚገኙ የጤና ተቋማት ላይ ከሚነሱ ቅሬታዎች መካከል ተቋማቱ እየሰጡት ያለው አገልግሎት ከተገልጋዮች ፍላጎት ጋር የተጣጣመ አለመሆን ዋነኛው ነው። ለዚህ የተለያዩ ምክንያቶችን ማስቀመጥ ቢቻልም በዋናነት ግን ለሚሰማው ቅሬታ ምክንያቱ የጤና ተቋማቱ ማገልገል ከሚችሉት የሰው ኃይል በላይ ማገልገላቸው ነው። ተቋማቱ ከአቅማቸው በላይ ማገልገላቸው ደግሞ ለተገልጋዮች የቅሬታ ምንጭ እንደሚሆን በኦሮሚያ ክልል ነገሌ አርሲ የመጀመሪያ ደረጃ ሆስፒታል ተገኝተን ተመልክተናል። ሰራተኛ ማነስ አለ። እዚህ አካባቢ ሰራተኛ ቢጨመርና ካርድ አወጣት አካባቢ ካርድ ከመውጣቱ በፊት ደም ግፊት የሚለካበት ቦታ አለ። እዛ አንድ ሰው ነው ቁጭ ብሎ በመቶዎች የሚቆጠሩ በሽተኞችን የሚያስተናግደው። እዛ አካባቢ መሻሻል ቢደረግ ጥሩ ነው ብዬ ሀሳብ ግን ይሰጣል። ሁሮፋን ኩምባ የቴዋን ጀደፍ ካለው ወረፋ የተነሳ አገልግሎት ለማግኘት የምናድርበት ጊዜም አለ። ሐኪም እያገኘን አይደለም። የሚሰጠን አገልግሎትም ያን ያህል አስደሳች አይደለም። በዚህ ላይ ትንሽ ቅሬታ ተፈጥሮብኛል። ይበከሰን ድቆሲ አሪቃ ሆስፒታሉ ለሚስተዋለው የተገልጋዮች ቅሬታ ሆስፒታሉ ከአቅሙ በላይ ያስተናገደ መሆኑን የሚናገሩት የሆስፒታሉ ስራ አስኪያጅ ችግሩ በስራቸው ላይ ጫና ማሳደሩን ይናገራሉ። ጌሳፊ ሆምን ድኩሰታ ባኤ ወሊመዳሉ ሆስፒታላችን ያለው የሐኪሞች ቁጥርና የታካሚው ብዛት አይመጣጠንም። እንዲሁም ያሉን የሕክምና መስጫ ክፍሎች ትንሽ ናቸው። ላብነት አንድ የካርድ ማውጫ ክፍል ነው ያለን። ታካሚ ደግሞ ድንገተኛ አለ፣ ተመላላሽ አለ። እነዚህ ሁሉ ቢቻል የተለያዩ ክፍሎችን ይፈልጋሉ። ዋና ስራ አስፈጻሚው የሚስተዋለውን ችግር ለመቅረፍ ካለፈው ዓመት ጀምሮ ከኦሮሚያ ክልል ጤና ቢሮ ጋር በመነጋገር የሆስፒታሉን አቅም ከፍ ለማድረግ የተለያዩ ተግባራትን እያከናወኑ እንደሚገኙ ነው የገለጹት። ወጋ ጉቱ ሐኪም አናኖ ጃቲን ተጃጅለ ከና ቱሬ ጅራ አመቱን ሙሉ በስድስት ተቅላላ ሐኪሞች ነበር አገልግሎት ስንሰጥ የቆየ ነው። አሁን ከኦሮሚያ ጤና ቢሮ ጋር በመሆን ቁጥሩን ወደ 13 ከፍ ማድረግ ችለናል። ሌሎች ተጨማሪ ቁጥሮችን ለመፈጸም እየሰራን እንገኛለን። ከሰባት አዳዲስ ተቅላላ ሐኪሞች በተጨማሪ አራት አዳዲስ ስፔሻሊስቶች ተመድበውልናል። አሁንም ቢሆን በተፈለገው ልክ ባይሆንም የተገልጋዩን ፍላጎትና የምንሰጠውን አገልግሎት ለማጣጣም ከክልሉ ጤና ቢሮ ጋር እየሰራን እንገኛለን። ሰደርካ ሆስፒታሎች ረጅሩ ጅዱጋሌ ሰጎዳችሁን ወኒ ጨራቃሩ ጅራ በሆስፒታሉ ያለውን መጨናነቅ ብሎም የሚነሱ ቅሬታዎችን ለመመለስ የጤና ባለሙያዎች እያከናወኑት ካለው ስራ በተጨማሪ የዞኑ ጤና ቢሮ ተጨማሪ ስራዎችን እየሰራ ነው። የሚሰጠው ሰርቪስና የሰው ብዛት እኩል ስላልሆነ ይሄን መንግስትም እያሰበበት ነው ያለው። በቂ አይደለም ማለት ይቻላል። ግን ባለው ሁኔታ በኮሚትመንት እስካሁን እዛ ውስጥ መስጠት የሚገባቸው ስራዎች ሰርቪሶች እየተሰጡ ነው ያሉት። ለወደፊት ግን መሻሻል አለበት የሚልም እኛም እንደዛ አይነት ሀሳብ አለን ማለት ይቻላል። በመንግስት በኦሮሚያ ክልል በጤና ተቋማት ያሉ ባለሙያዎች ቁጥር ማነስ በአገልግሎት አሰጣጡ ላይ ተግዳሮት ሆኖ መቀጠሉን የሚያነሱት የክልሉ ጤና ቢሮ ምክትል ኃላፊዋ አዲስ የሰው ኃይል እንዲቀጥሩ ፍቃድ ካገኙ ሴክተሮች መካከል የጤናው ዘርፍ አንዱ መሆኑን ገልጸዋል። የሚመለከተው የመንግስት አካል ጋር በመነጋገር በአሁኑ ሰዓት በልዩነት ማለት ነው እንደ ኦሮሚያ ክልል የሰው ኃይል ቅጥር እንኳን እንዲያካሄዱ ከተፈቀደላቸው ሴክተሮች ውስጥ የጤናው ሴክተር አንዱ ነው ማለት ነው። በዛ ያሉትን ጋፖችን በመቀነስ እየሰራ ያለ ባለሙያም ቁጥሩ ትንሽ ከሆነ የበሽተኛ ፍሰት የሚበዛበት ከሆነ በአግባቡ ከማገልገል አንጻር ችግር ሊፈጠር ይችላል የሚል ህሳቤ ስላለ ይህንን ለመፍታት እየተሰራ ነው ያለው። ከዚህ በተጓዳኝ ተገልጋዩ ለሚያጋጥመው የአገልግሎት አሰጣጥ ችግር አፋጣኝና በቂ ምላሽ እንዲያገኝ በሁሉም ጤና ተቋማት ቅሬታ ሰሚ ኮሚቴ መቋቋሙንና በዚህም የነበሩ ችግሮች እየተቀረፉ ከመሄዳቸው ባለፈ በማህበረሰቡ ዘንድ የባለቤትነት ስሜት እየተፈጠረ እንዳለ ምክትል የቢሮ ኃላፊው አንስቷል። አገልግሎት የሚሰጥ የጤና ባለሙያ ለእኔ የተቀመጠ ለእኔ የሚያገለግል ልጄ ነው፣ ወንድሜ ነው፣ እህቴ በሚል ስሜት የጤናውንም ተቋም መርዳት በሚገባቸው ቦታ ላይ እየረዱ እያገዙ እንዴት መሄድ ይችላሉ የሚለው ላይም በአንክሮ ወይም ደግሞ በአጠናክረን መስራት አለብን ብለን ይዘን ያለ ነው እና የተጀመረም ነገር እንዳለ ማየት ይቻላል። ከዚህም አንጻር ካየን ለምሳሌ አንዳንድ ቦታ ላይ የኔ ነው የጤና ተቋም የሚለው ስሜት በማህበረሰቡ ውስጥ እየገባ ያለበት አጋጣሚ አለ። ምክትል ኃላፊዋ በክልሉ የቅሬታ ምንጭ እየሆኑ የሚገኙ የመንግስት ጤና ተቋማትን ችግር ለመፍታት ተቋማቱን የማስፋፋት ውጥን ተይዘው እየተሰራ እንደሚገኝ የገለጹት